ማይክሮሶፍት ኤክሴል ፎርሙላ ሄደር ፉተር ኤንድ ስፓርክላይንስ። በዚህ ስልጠና በማይክሮሶፍት ኤክሴል ውስጥ ፎርሙላዎችን እንዴት እንደምናስገባ፣ ሲምቦሎችን እንዴት እንደምናስገባ፣ ሄደር ፉተር እና ስፓርክላይኖችን እንዴት እንደምናስገባ እንመለከታለን። በመጀመሪያ እዚህ ጋር ስፓርክላይን የምንላቸው ከቻርት ቀጥሎ ከሪፖርት ቀጥሎ የምናገኛቸው ሲሆኑ እዚህ ጋር የተደረደሩትን ለምሳሌ የአርፒአር ኮሎኖችን በአንድ ሴል ውስጥ በላይን አፒራንሳቸውን ቀደም ብለን እንደሰራ ነው ቻርት ላይ ገብተን እንደሰራ ነው በአንድ ሴል ውስጥ ማስቀመጥ ከፈለግን በዛ መንገድ የምናስቀምጥባቸው መንገዶች ናቸው። በላይን በኮለን እና በዊን ኤንድ ሎዝ መንገድ ማስቀመጥ እንችላለን። ለምሳሌ ላይን የሚለውን መርጠን ዳታ ሬንጁን ስጡኝ ይለናል። በግራፍ ወይም በስፓርክ ላይን እንዲቀመጥ የምትፈልጉትን ዳታ ሬንጅ ስጡኝ ይለናል። እንሰጠዋለን። ቦታ ምረጡልኝ ይለናል። ሎኬሽን ይጠይቀናል። ለምሳሌ ከነዚህ ውስጥ እዚህኛው ሴል ላይ እንዲቀመጥ ከፈለግን እሱን መርጠን ኦኬ ስንለው እንደምንመለከተው ይሄንን ግራፍ በአንድ ሴል ውስጥ እንደዚህ አድርጎ ያስቀምጥልናል። አሁንም በተመሳሳይ መልኩ ስፓርክ ላይን ውስጥ ገብተን በኮለን መልኩ እንዲያስቀምጥልን ከፈለግን ኮለን ብለን ዳታ ሬንጁን እንሰጠዋለን። እነዚህን ዳታ ሬንጆችን እንመርጥለታለን። ቦታውን ምረጡልኝ ይለናል። ከዚህ ግራፍ ቀጥለን ማስቀመጥ ከፈለግን ወይም እዚህ ጋር ማስቀመጥ ከፈለግን ቦታውን መርጠን ኦኬ ስንለው በኮለን መልኩ ያስቀምጥልናል። በድጋሚ ኮማንዱን እናስጀምርና ኮለን ብለን ቦታውን የኮለን ሬንጆቹን እንሰጠዋለን። ከዚህ አንስቶ እስከዚህ ድረስ የኮለን ሬንጅ እንዲያስቀምጥልን ቦታውን ይህንን አጥፍተን ሎኬሽኑን እንሰጠዋለን። አንድ ሎኬሽን መሆን አለበት። ከዚህ ውስጥ የምንመርጠውን ቦታ ሰጠውና ኦኬ ስንለው እንደምንመለከተው በኮለን መልኩ በአንድ ሴል እያንዳንዱን ዳታዎች ቀደም ብለን የሰራናቸውን ዳታዎች በአንድ ኮለን ያስቀምጥልናል። እንደምንመለከተው እነዚህም ቫሊዎች ወይም በግራፍ ወይም በኮለን ማስቀመጥ እንችላለን። ሌላኛው አማራጭ የዊን ኤንድ ሎዝ የምንለው አማራጭ ሲሆን ይሄ ደግሞ ኔጌቲቭ ቫሊዎች በሚኖሩን ጊዜ ለምሳሌ እዚህ ጋር ዳታ ሬንጅ አሁንም በድጋሚ ይሄንኛውን ዳታ ሬንጅ እንሰጠዋለን። የሚቀመጥበትን ቦታ ይጠይቀናል። እዚሁ ያለበትን ከፈለግን ኦኬ ስንለው እዚህ ጋር የዊን ኤንድ ሎዝ ያስቀምጥልናል። ሁሉም ፖዚቲቭ ስለሆኑ ወደ ላይ ነው የሚያደርጋቸው። ለምሳሌ ይሄኛውን ኔጌቲቭ 495 ብንለው እንደምንመለከተው እዚህ ጋር የሎዝ ቫሊዩ ያስቀምጥልናል። በተመሳሳይ መልኩ እዚህ ጋርም ኔጌቲቭ አድርገን 890 ብንለው እንደምንመለከተው የሎዝ ቫሊዎች እዚህ ላይ ያስቀምጥልናል። በተመሳሳይ መልኩ እዚህ ጋርም ኮለኑም ላይ ቫሊዩ ኔጌቲቭ ስለሚሆንበት አፕዴት ያደርጋል። ስለዚህ በዛ መንገድ ስፓርክ ላይኖችን እያስገባን ዳታችንን መመልከት እንችላለን። ሌላኛው እዚህ ጋር የምንመለከተው ሄደሮችንና ፉተሮችን እንዴት እንደምናስገባ ነው። ኤክሴላችን ፕሪንት አውት አድርገን አትመን በምናወጣ ጊዜ የሚኖረውን እይታ ከሄደራችን ወይም ከወረቀታችን በላይ በራስጌው በኩል የሚቀመጡ ሄደር እንላቸዋለን። ከወረቀታችን በታችኛው መስመር የሚቀመጡትን ፉተር እንላቸዋለን ወይም ግርጌ ብለን መጥራት እንችላለን። እነሱን ለማስገባት ሄደር ኤንድ ፉተር የሚለውን ስንጫነው እዚህ ጋር በሶስት የተከፈሉ መስመሮች ይመጣሉ። እንደ ፍላጎታችን ማስቀመጥ የምንፈልገውን ነገር እዚህ ላይ ሄደርና ፉተራችን ላይ እናስቀምጣለን። እንደምንመለከተው እንደዚህ እያደረግን ሄደርና ፉተራችን ላይ ማስገባት የምንፈልገውን ነገር ማስቀመጥ እንችላለን። በተመሳሳይ መልኩ ፉተራችን ላይ ደግሞ ድራግ አድርገን ወደ ታች እንወርድና እዚሁ ጋር በተመሳሳይ መልኩ የምንፈልጋቸውን ነገሮች እዚህ ሄደርና ፉተራችን ላይ ቁጥሮችን ማስቀመጥ ከፈለግን ቁጥሮችን ማስቀመጥ እንችላለን። ቀኖችን፣ ዓመተ ምህረቶችን የምንፈልገውን ነገር እዚህ በሄደርና በፉተራችን ውስጥ ማስቀመጥ የምንፈልጋቸውን ነገሮች የምንፈልገውን ነገር በዚህ መንገድ ማስቀመጥ እንችላለን። ይሄንን አትመን በምናወጣበት ጊዜ በወረቀታችን ዙሪያ ሄደርና ፉተሮች እነዚህ ቪዚብል ይሆናሉ፣ ይታያሉ ማለት ነው። ይሄንን ከዚህ ከሄደርና ፉተር ቪው ለመውጣት እዚች ላይ መጠን እቺን በምንጫን ጊዜ ወደ ነበርንበት ቪው ይመልሰናል ማለት ነው። በዚህ አማካኝነት ሄደሮችንና ፉተሮችን ማስገባት እንችላለን።
ሌላኛው እዚህ ጋር የቴክስት አርቶችን ማስገባት ከፈለግን ለምሳሌ እዚህ ጋር የቴክስት አርቶችን ማስገባት ከፈለግን የተለያዩ ቴክስት አርቶችን ማስገባት እንችላለን። እንደምንመለከተው የምንፈልገውን ጽሁፍ ጽፈን እዚህ ጋር የምንፈልገውን ጽሁፍ ጽፈን ብንተው እንደምናየው ራሱን የቻለ አፒራንስ ይኖረዋል። ስለዚህ ይሄንን ቴክስት መርጠን የምንፈልገውን የፊል ከለር መስጠት እንችላለን ለቴክስታችን። ለምሳሌ ይሄንን ብናደርገው እንደምንመለከተው በዚህ መልኩ ቴክስታችንን መመልከት እንችላለን። ስለዚህ በኢንሰርት ስር ወርድ አርቶችን የምንመርጠውን ወርድ አርት ማስገባት እንችላለን። ሌላኛው ኢኩዌዥኖችን ወይንም ፎርሙላዎችን ወደ ኤክሴል ላይ ማስገባት ከፈለግን ማሳየት ከፈለግን እዚህ ላይ እጅግ በጣም በርካታ የፎርሙላ አይነቶችን ማስገባት የምንችልበት ኦፕሽን አለ። እዚህ ጋር ኢኩዌዥን ብለን እንደምንመለከተው ኤሪያ ኦፍ ሰርክል፣ ባይኖሚያል ቴረም፣ ኤክስፓንሽን ሲሪስ፣ ፓይታጎረስ ቴረም፣ ኳድራቲክ ፎርሙላዎች የመሳሰሉት እዚህ ጋር ተደርድረዋል። ከዚህ ውስጥ የምንመርጠውን ፎርሙላ ለምሳሌ ይህንን ማስገባት ከፈለግን እዚህ ጋር እንደምናየው እዚህ ጋር ይገባል። ይሄን በሚገባበት ጊዜ ወይም ይሄ በሚቀመጥበት ጊዜ ከሱ ጋር ተያያዥ የሆኑ ነገሮችም አብረው ይመጡልናል። ለምሳሌ እዚህ ጋር ፎርማት ዲዛይን የሚለውን ብንጫነው እንደምንመለከተው እዚህ ጋር በዲዛይን ስር የተለያዩ ሲምቦሎችን እናገኛለን። እንደምንመለከተው የተለያዩ ሲምቦሎችን እናገኛለን። እዚህ ውስጥ ሲምቦሎችን ማስገባት ከፈለግን ለምሳሌ እዚህ ፎርሙላችን ውስጥ የቤታ ሲምቦል ማስገባት ከፈለግን ቤታ የሚለውን ብንጫነው እዚህ ፎርሙላችን ውስጥ ይገባልናል። በዚህ መንገድ ማስገባት እንችላለን። ቀደም ብለን እንዳልነው ይሄንን በምንመርጥበት ጊዜ እዚህ ጋር ፎርማትና ዲዛይን የሚሉ አሉ። ዲዛይን የሚለውን መርጠን እዚህ ጋር እንደምንመለከተው የተለያዩ ሲምቦሎች አሉ። የምንፈልጋቸውን ሲምቦሎች እዚህ ጋር በርካታ ሲምቦሎች አሉ። እንደምንመለከተው ሲምቦሎቹ ይገባሉ። ለምሳሌ ይሄንን ዙም አድርገን ለመመልከት በዲዛይን ውስጥ እንገባና የተለያዩ ሲምቦሎችን በዚህ መንገድ ወደ ፎርሙላችን ማስገባት እንችላለን። የምንፈልጋቸውን ሲምቦሎች ማስገባት እንችላለን። ብዙ ጊዜ ማሳያ ስራዎችን በምንሰራ ጊዜ እንደምናየው የተለያዩ ሲምቦሎችን ልንፈልግ እንችላለን። ከዚህ ውስጥ የምንፈልጋቸውን ሲምቦሎች በዚህ መንገድ ማስገባት እንችላለን። ሌላው እዚሁ ላይ ፎርሙላዎችን ማስገባት ከፈለግን ፎርሙላዎችን እዚህ ጋር ማስገባት እንችላለን። እዚህ ላይ የፎርሙላዎች ዝርዝር ይመጣልናል። በዚህ አማካኝነት ፎርሙላዎችን ማስገባት እንችላለን። ወይም ከዚህ ወጠን አሁንም በኢንሰርት ታብ ተመልሰን በኢኩዌዥን ስር ከዚህ ውስጥ ከተዘረዘሩት ኢኩዌዥኖች ማስገባት እንችላለን። ለምሳሌ ይሄንን የኳድራቲክ ፋንክሽንን ማስገባት ከፈለግን እንደዚህ አድርገን የኳድራቲክ ፋንክሽንን እዚህ ጋር ማስገባት እንችላለን። ወይንም እቺን ብቻዋን ራይት ክሊክ መርጠን ራይት ክሊክ አድርገን ኮፒ ብለን እዚህ ባዶ ቦታ ላይ አምጠን ፔስት ካደረግን በኋላ እንደምንመለከተው ይሄንን እንደ ቴክስት ነው የሚያመጣው፣ እንደ ቁጥር ነው የሚያመጣው፣ እንደ ፎርሙላ ሳይሆን። ስለዚህ እዚህ ጋር ገብተን ፎርሙላዎችን ማስተካከል እንችላለን። ወይም እነዚህን በፎርማት ውስጥ ገብተን ለነዚህ ወርድ አርት ማስገባት ከፈለግን ወርድ አርት አስገብተን የተለያየ ከለር ሰጥተን የወርዶችን የተለያየ ከለር ሰጠን እይታቸውን በምንፈልገው መልኩ ማሳመር ይቻላል። እንደምንመለከተው በዚህ መንገድ ፎርሙላዎቻችን ዲስፕሌይ ማድረግ እንችላለን። አፒራንሳቸውን በተለያየ መንገድ አያይዘን እዚሁ ጋር መቀየር እንችላለን። በኢኩዌዥን ስር አንዴ ኢኩዌዥኖችን ካስገባን ለምሳሌ ይሄንን ኮፒ ብለን ኮንትሮል ቪ ብንለው ይሄንን በድጋሚ ኮፒ አድርጎ ያመጣልናል። ይሄንን ደብል ክሊክ አድርገን መርጠን
ዲዛይን ውስጥ እንገባና እዚህ ላይ እንደምንመለከተው የፍራክሽን ፎርሙላዎችን የክፍልፋዮችን ከፈለግን ፍራክሽን ብንለው የፍራክሽን ፎርሙላዎች የምናስገባበት ኦፕሽን ይሰጠናል። ለምሳሌ ይሄንን ድልትን ተጭነን እናጥፋና እዚህ ጋር ኤክስ እዚህ ጋር ዋይ ማስገባት ከፈለግን ኤክስ ኦቨር ዋይ ማድረግ እንችላለን። ተጨማሪ ፎርሙላዎችን ለማስገባት እዚህ ጋር ዲዛይን እንገባና ፓወር ማስገባት ከፈለግን ለምሳሌ እዚህ ጋር ፓወር ብንለው ለምሳሌ እዚህ ላይ ኤክስ ብለን እዚህ ጋር ዘ ፓወር ኦፍ 8 ማድረግ ከፈለግን ዘ ፓወር ኦፍ 8 ማድረግ እንችላለን። ይህን ማጥፋት እንችላለን። በተመሳሳይ መልኩ እዚህ ጋር ፓወሮቹን ሱፐርስክሪፕቶችን ሰብስክሪፕትን ማስገባት ከፈለግን ይሄንን መርጠን ለምሳሌ ዋይ ሰብስክሪፕት 2 ማለት ከፈለግን በዚህ መንገድ ሰብስክሪፕቶችንና ሱፐርስክሪፕቶችን በዚህ መንገድ ማስገባት እንችላለን። እንደምንመለከተው እዚህ ጋር በተመሳሳይ መልኩ በዚህ መንገድም ቁጥሮችን መግለጽ እንችላለን። ለምሳሌ እዚህ ጋር 5 ብለን 5 ሙሉ 2/3 የሚባል ቁጥር ቢኖር በዚህ መንገድ ቁጥሮችን መግለጽ እንችላለን። ከዚሁ ጋር አያይዘን አሁንም እዚሁ ዲዛይን ውስጥ ለምሳሌ አንደር ራዲካል የሚገቡ ቁጥሮች ካሉ ሩት የሚገቡ ቁጥሮች ካሉ ለምሳሌ ዘ ፎር ሩት ኦፍ 568 ብለን ማስገባት ከፈለግን ዘ ፎርዝ ሩት ኦፍ 568 ብለን በዚህ መንገድ ቁጥሮችን እዚህ ጋር ፎርሙላዎችን ማስገባት እንችላለን። በተመሳሳይ መልኩ እዚህ ጋር የሱፐርስክሪፕት የምናስገባባቸው መንገዶች አሉ። የኢንተግራሎችን ወይም ኢንተግሬሽን መስራት ከፈለግን እዚህ ጋር ዘ ፓወር ኦፍ 3 ኢንተግሬሽን መስራት ከፈለግን ኢንተግሬሽኖችን የኢንተግሬሽን ፎርሙላዎችን ማስገባት እንችላለን። ባለ ሁለት ኢንተግሬሽኖችን ማስገባት ከፈለግን በተመሳሳይ መልኩ እዚህ ጋር በተመሳሳይ መልኩ የተለያዩ የኢንተግሬሽን ፎርሙላዎችን የሰሜሽን ፎርሙላዎችን ማስገባት ከፈለግን ለምሳሌ ይህንን ከ2 እስከ 3 ብለን ሰሜሽን ኦፍ ኤክስ ማለት ከፈለግን በዚህ መንገድ ሪፕሬዘንት ማድረግ እንችላለን። በተመሳሳይ መልኩ እዚህ ጋር ደሪቬሽኖችንም እንደዛው የምንፈልገውን ቁጥር መስጠት እንችላለን። እዚህ ላይ ስኩዌር ማስገባት ብንፈልግ ለምሳሌ ዋይ ኪዩቢክ ሩት ኦፍ 12 እንደዚህ እያደረግን የምንፈልጋቸውን ፎርሙላዎች እዚህ ላይ እየገባን ማስገባት እንችላለን። እንደምንመለከተው እዚህ ጋር ላርጅ ኦፕሬተሮች እነዚህን ኦፕሬተሮች ከፈለግን ብራኬቶችን ከፈለግን የተለያዩ አይነት ብራኬቶች አሉ። ለምሳሌ ይሄንን ከፈለግን ይሄኛውን እናስገባለን። በብራኬት ውስጥ የሚገባ ነገር ካለን ይሄኛውን ብራኬት ከፈለግን ይሄኛውን ብራኬት ማስገባት እንችላለን። የሳይን እና ኮሳይን ፎርሙላዎችን ማስገባት ከፈለግን እንደምንመለከተው ሳይን፣ ኮሳይን የመሳሰሉትን ኮስ ኢንቨርስ፣ ሴክ ኢንቨርስ የመሳሰሉ ፎርሙላዎችን ማስገባት እንችላለን። አሴንቶችን ማስገባት ከፈለግን እንደዚህ ከቁጥሮች በላይ የሚቀመጡ አሴንቶችን ማስቀመጥ ከፈለግን በዚህ መንገድ እንደምንመለከተው እዚህ ጋር እንደዚህ እያደረግን ማስገባት እንችላለን። የሊሚት ፎርሙላዎችን ማስገባት ከፈለግን ሎጋሪዝሞችን ማስገባት ከፈለግን እንደምንመለከተው በዚህ መንገድ የሊሚት ፎርሙላዎችን ሎጋሪዝሞችን ማስገባት እንችላለን። ለምሳሌ ዘ ሊሚት ኦፍ 257 ቱ ዘ ቤዝ ኦፍ 10 ብለን ማስገባት ከፈለግን በዚህ መንገድ ቱ ዘ ቤዝ ኦፍ 3 ማለት ከፈለግን በዚህ መንገድ እንደምንፈልገው የሎጋሪዝም ፎርሙላዎችን ኦፐሬተሮችንም ማስገባት እንችላለን። እዚህ ጋር የተለያዩ ኦፕሬተር ታይፖች አሉ። ኦፕሬተሮችን ማስገባት እንችላለን። ማትሪክሶችን ማስገባት ከፈለግን ማትሪክሶችን ማስገባት እንችላለን እንደምንመለከተው። ስለዚህ በዚህ አማካኝነት የተለያዩ ፎርሙላዎችን አንዴ የፎርሙላ ባርን ከመረጥን በኋላ የተለያዩ ፎርሙላዎችን እዚህ ጋር እየመረጥን ሜትሪክሶችን ለምሳሌ በዚህ መንገድ ሜትሪክሶችን ማሳየት ከፈለግን በዚህ መንገድ ማትሪክሶችን ማስገባት እንችላለን። ቀደም ብለን እንዳልነው እዚህ ጋር ማትሪክስን በብራኬት ለመከለል ከፈለግን እዚህ ጋር እንደዚህ አድርገን በብራኬት እንከልለዋለን። ወይንም ይሄንን መርጠን ይሄንን ኮፒ ብለን እዚህ ጋር ማትሪክሳችንን እዚህ ጋር መጠን ማስገባት እንችላለን። ስለዚህ በብራኬት ውስጥ ማትሪክሱ ይገባል ማለት ነው።
እንደምንመለከተው ማትሪክሳችን በብራኬት ውስጥ ይገባልናል ማለት ነው። በዚህ መንገድ ፎርሙላዎችን የምንፈልጋቸውን ፎርሙላዎች እዚህ ጋር ገብተን ማስተካከል እንችላለን። በዚህ አጋጣሚ የትኛውም አይነት እነዚህ የፎርሙላ ሴቲንጎች ማይክሮሶፍት ወርድ፣ ማይክሮሶፍት ኤክሴል ና ማይክሮሶፍት ፓወርፖይንት ላይ ሁሉም ላይ ተመሳሳይ ናቸው። ስለዚህ አንዱ ላይ ካወቅ ነው ሁሉንም በተመሳሳይ መልኩ አወቅ ነው ማለት ነው። ወይንም በተመሳሳይ መልኩ መጠቀም እንችላለን ማለት ነው። ስለዚህ ቀደም ብለን ያየናቸው ኢኩዌሽን ኦፕሽኖችን እዚሁ ጋር መርጠን ማስገባት እንችላለን። ወይም ደግሞ ባዶ ቦታ ላይ መተን በኢንሰርት ውስጥ አሁንም ኢኩዌሽን ካልን በኋላ ኢኩዌሽን የምናስገባበትን ኦፕሽን ክሊክ አድርገን እንመርጥለታለን። ቀጥታ መጠን ኢንሰርት ውስጥ ከገባን በኋላ ኢኩዌሽን የሚለውን ስንመታው ታይፕ ኢኩዌሽን ሂር የሚል አማራጭ ይመጣልናል። ስለዚህ ይህንን ክሊክ አድርገን የግድ ተጨማሪ ኢኩዌሽኖች ማስገባት ወይም ሌላ ኢኩዌሽን ማስገባት ሳይጠበቅብን እዚህ ጋር እየመጣን የተለያዩ ኢኩዌሽኖችን ማስገባት መምረጥ እንችላለን፣ መቀያየር እንችላለን። ሌላው የመጨረሻው በዚህ ስልጠና የምንመለከተው ስለ ሲምቦል ይሆናል። እዚህ ሴሎቻችን ላይ ሲምቦሎችን ማስገባት ከፈለግን ሲምቦል የሚለውን ከመረጥን በኋላ እንደምንመለከተው እዚህ ጋር እጅግ በጣም በርካታ የሆኑ የተለያዩ ሲምቦል ታይፖች አሉ። ከዚህ ውስጥ የምንፈልገውን የሲምቦል ታይፕ ማስገባት እንችላለን። ኤክሴል ላይ እንደምንመለከተው እጅግ በጣም በርካታ የሲምቦል ታይፖች አሉ። ከዚህ ውስጥ የምንፈልገውን የሲምቦል ታይፕ ለኛ ለስራችን የምንፈልገውን የሲምቦል ታይፕ እዚህ ጋር መርጠን ማስገባት እንችላለን። እንደምንመለከተው የተለያዩ አይነት እጅግ በጣም በርካታ ሲምቦል ታይፖች አሉ። በተለያዩ ሀገራት ለተለያዩ ፎርሙላዎች የምንጠቀምባቸው ሲምቦል ታይፖች አሉ። ከነሱ ውስጥ የምንፈልገውን መርጠን ማስገባት እንችላለን። እዚህ ጋር ሲምቦል ታይፓቸውን በምናንቀሳቀስ ጊዜ ወደ ላይ ወደ ታች በምናንቀሳቀስበት ጊዜ እዚህ ጋር ሰብሴቱን ይቀይረዋል። በተለያዩ አገራት ለምሳሌ እዚህ ጋር ግሪስ የሚለውን መርጠን ብንመለከታቸው እነዚህ የግሪክ ሲምቦል ታይፖች ናቸው። እዚህ ጋር ይሄንን ማስገባት እንችላለን። የተለያዩ አይነት ሲምቦሎች ማስገባት እንችላለን ማለት ነው። እዚህ ጋር እየገባን የሰብሴታቸውን እየቀየርን የተለያዩ አይነት ሲምቦሎችን ማስገባት እንችላለን። እንደምንመለከተው ስፔሻል ካራክተሮችን እዚህ ጋር ከፈለግን ስፔሻል ካራክተሮችን ማስገባት እንችላለን። እነዚህ የትሬድ ማርክ የሬጅስትሬሽን ና የኮፒራይቶችን ቀደም ብለን እዚህ ጋር ማስገብተናቸዋል። እነሱን ማስገባት እንችላለን። የትሬድ ማርኮችን፣ ቲኤሞችን፣ ሴክሽን ማሳያዎችን እንደዚህ የመሳሰሉ ነገሮችን የፓራግራፍ፣ የኤሊፕሲስ የመሳሰሉትን ስፔሻል ካራክተሮችን በዚህ መንገድ ማስገባት እንችላለን። እዚህ ጋር ከተደረደሩትም እያወጣን ሲምቦሎችን የምንፈልገውን ሲምቦል በመጀመሪያ ሴላችንን ከመረጥን በኋላ በመጀመሪያ መነሻ ሴላችንን እንመርጣለን። በዛ አማካኝነት ሲምቦሎቻችን ማስገባት እንችላለን። እዚህ ጋር ሲምቦል ላይ የሚለው ላይ ገብተን አሁን እንዳየነው በተመሳሳይ መልኩ መነሻውን ከመረጥንለት በኋላ የተለያዩ አይነት ሲምቦሎችን እዚህ ጋር ለፎርሙላ ለተለያየ ነገር የምንጠቀምባቸውን ሲምቦሎች በዚህ መንገድ ማስገባት እንችላለን።